እንደምን ዋላችሁ። ኃይለ ማርያም ይርጋ እባላለሁ። በዚህ ዛሬ እንደዚህ በቀጥታ ስርጭት ለመግባት የፈለግኩት በሀገራችን እየተፈጸመ ያለው አንዳንድ የሀገር የብተና ስራዎችን ልብ ብዬ በማይበት ወቅት አንዳንድ ዜጎች ሳያውቁት ሀገራቸውን እየጠቀሙ እየመሰላቸው ሀገራችንን ወደ አፋፍ እየከፋት እንደሆነ ተረድቻለሁ። ሆኖም ግን ይህ ነገር የሚፈጸመው ዝም ብሎ እንደዚሁ ለሀገር ጥቅም ለወገን ጥቅም ብሎ ሳይሆን በውጭ ኃይሎች በውጭ ኃይል የደህንነት አካላት ተቀነባብሮ መልእክቱ በእነሱ በኩል እንዲደርስ በማድረግ እንዲያስተላልፉ ማድረግ የሚፈጸም ነው። ይህ በደህንነት ሰዎች አጠራር ሰብቨርዥን ወይም ደግሞ የአይዲዮሎጂ ቅልበሳ ልንለው እንችላለን። የሀገር ብተናም ልንችለዋለን።